እንደምን ቆያችሁ በዛሬ ክፍል ስለ ሎጎ ይህን ፓርት እንዴት እንደምንቀይር አሳያችኋለሁ። ስለዚህ SharePoint ቲም ሳይት ላይ ነን። ሎጎን ለመቀየር ባይ ዲፎልት እዚህ ላይ ምንም ሎጎ አያሳይም። ስለዚህ እኛ የካምፓኒ ሎጎን ማስገባት አለብን። ስለዚህ ሞዴሬን ሳይት ላይ ሎጎ ለመቀየር ቀጥታ እዚህ ክሊክ እናደርጋለን። ከዛ ሳይት ኢንፎርሜሽን የሚላል ሳይት ኢንፎርሜሽን ጋር ስንመጣ እዚህ ጋር ሳይት ሎጎ የሚላል እዚች ከስር በኩል ያለውን ሎጎን ክሊክ ስናደርግ እዚች ጋር መተን የካምፓኒ እኛ የምንፈልገው የራሳችን ሎጎን እንመርጣለን። ከዛ መረጥን። የዚህ ለምሳሌ ነው የማይክሮሶፍት ሎጎ መርጫለሁ። ስለዚህ ይሄንን የመረጥኩትን ሎጎ እዚህ ጋር ኦኬ ላለው ከዛ በኋላ እዚህ ጋር ሎጎ አስቀመጠልን ማለት ነው። በዚህ መልክ የካምፓኒን ሎጎ መቀየር እንችላለን።